የስምንተኛ ክፍል ብሔራዊ ፈተና ወይም ሚኒስትሪ ክልሳ ጥያቄዎች ክፍል ሁለት። ሰባተኛ ጥያቄ ስትኒ የኬሚካል ኮምፓውንድ ዛት ሄልፕስ ቱ ኒውትራላይዝ ስቶማክ አሲዲቲ ስኮልድ የጨጓራን አሲዲቲ ኒውትራላይዝ ማድረግ የሚችል ኮምፓውንድ ከሚከተሉት የትኛው ነው? ፖዝ አርጉትና መልሳችሁን እኔ ተማሪዎች እስቲ መልሱን አብረን። ኤ አልሙኒየም ሃይድሮክሳይድ፣ ይሄ መልስ ሊሆን አይችልም። ቢ ካልሲየም ሃይድሮክሳይድ፣ ይሄም ስትሮንግ ቤዝ ነው መልስ ሊሆን አይችልም። አልሙኒየም ሃይድሮክሳይድ መልስ ሊሆን አይችልም። ቢ ካልሲየም ሃይድሮክሳይድ፣ ይሄም ስትሮንግ ቤዝ ነው ሊሆን አይችልም። ሲ ሊሆን ይችላል፣ ማግኒዚየም ሃይድሮክሳይድ ዊክ ቤዝ ነው። ዲ ፖታሲየም ሃይድሮክሳይድ፣ ይሄም በጣም ስትሮንግ ቤዝ ነው። መልሳችን ማን ነው? ሲ ነው ማለት ነው፣ ማግኒዚየም ሃይድሮክሳይድ። ይሄ ማግኒዚየም ሃይድሮክሳይድ ሚልኮ ማግኔሲያ ወይም አንታ አሲድ ቤዝ ነው ማለት ነው። በቀላሉ ስቶማክ አሲዲቲን ኒውትራላይዝ ማድረግ የሚችል ቤዝ ነው ማለት ነው፣ ሚልኮ ማግኔሲያ ወይም ማግኒዚየም ሃይድሮክሳይድ። ስምንተኛ ጥያቄ ዋን ኦፍ ዘ ፎሎዊንግ ኢዝ ኬሚካል ቼንጅ፣ ከሚከተሉት ኬሚካላዊ ለውጥ የሆነው የቱ ነው? ቪዲዮን ፖዝ አድርጉትና የራሳችሁን መልስ ሞክሩት። ተማሪዎች መልሱን እስቲ አብረን እንይ። አንደኛ ብሬኪንግ፣ ብሬኪንግ ይሄ መስበር፣ አንድ ነገር መስበር፣ ይሄ ኬሚካላዊ ለውጥ ሊሆን አይችልም። ሁለተኛ ፓውደሪንግ፣ ማድቀቅ፣ ይሄም ሊሆን አይችልም። ሲ ሬስቲንግ፣ ይሄ ዝገት ወይም የብረት ዝገት ሊሆን ይችላል፣ ይሄ መልስ ሊሆን ይችላል። ዲ ሃመሪንግ፣ ብረትን ከጋለ በኋላ ቀጥቅጠን ወደ ተለያየ ሼፕ መቀየር እንችላለን። ይህንን ሂደት ሃመሪንግ እንላለን። ይህም መካኒካል ቼንጅ ነው። ኤ ቢ እና ዲ መካኒካል ቼንጅ ናቸው። ስለዚህ መልሳችን ማን ነው? ሲ ነው ማለት ነው፣ ሬስቲንግ ኦፍ አይረን። ሌሎቹ ምርጫ ኤ ቢ ዲ መካኒካል ቼንጅ ናቸው። ኬሚካል ቼንጅ ማለት ኒው ሳብስታንስ ከኒው ፕሮፐርቲ ጋር የሚገኝበት ነው። ዘጠነኛ የሴፓሬሽን ቴክኒክ ዛት ኢዝ ዩዝድ ቱ ሴፓሬት ሶልት ፍሮም ኢትስ ሶሉሽን፣ ጨውን ከራሱ ሶሉሽን ለመለየት የሚረዳን የመለያ መንገድ የሴፓሬሽን ቴክኒክ የተኛ ነው? ኤ ዲስትሌሽን፣ ቢ ዲካንቴሽን፣ ሲ ኤቫፖሬሽን፣ ዲ ክሪስታላይዜሽን። ተማሪዎች እስቲ መልሳችሁን አብረን ነይ የሰራችሁትን እኔ ከማስተካክለው ጋር ታስተያያላችሁ። አንደኛ ዲስትሌሽን፣ ይህ ዲስትሌሽን የሚጠቅመን ሁለቱም ፈሳሾች ወይም ሊክዶች ከሆኑ አንዱን ሊክድ ከሌላ በቦይሊንግ ፖይንታቸው ዲፍረንስ ለመለየት ነው። ስለዚህ ኤ መልስ ሊሆን አይችልም። ሁለተኛ ዲካንቴሽን፣ ዲካንቴሽን መልስ ሊሆን አይችልም፣ ምክንያቱም አንድ ሊክድ እና አንድ ሶሊድ ወይም አንድ ፈሳሽ እና አንድ ጠጣር ቢኖረን ጠጣሩን ፈሳሽ በማጥለል ለመለየት የሚረዳን ቴክኒክ ነው። ቢም ሊሆን አይችልም። ሲ ኤቫፖሬሽን፣ ይሄ መልስ ሊሆን ይችላል። ስለዚህ ክሪስታላይዜሽን ደግሞ ከሳቹሬትድ ሶሉሽን ክሪስታሎቹ ዘግቶ ከስር እንዲቀሩ የሚያደርግ ፕሮሰስ ነው ማለት ነው። ውሃን በማፍላት ውሃ ተኖ ሲያልቅ ከታች ከስር የሚቀር ሶልት በዚህ መልኩ ነው የሚለየው ማለት ነው። ስለዚህ መልሳችን ሲ ነው ማለት ነው። አስረኛ ጥያቄ which of the following is physical process that transforms solid to gas directly? ከን እዚህ ከተሰጡት ፊዚካል ፕሮሰሶች ሶሊድ የሆነውን ነገር ወደ ጋስ በቀጥታ የሚቀይር ሂደት ወይም ፕሮሰስ የተኛው ነው? ቪዲዮን ፖዝ አድርጉትና ሞክሩት። አንደኛ ቦይሊንግ መልስ ሊሆን አይችልም፣ ምክንያቱም ቦይሊንግ ሊክዊድን ወደ ጋስ ነው የሚቀይረው። ሁለተኛ ሰብሊሜሽን፣ ይህ መልስ ሊሆን ይችላል። ዲፖዚሽን ጋስን ወደ ሶሊድ በቀጥታ የሚቀይር ነው፣ ይህ መልስ ሊሆን አይችልም። ሜልቲንግ፣ ይሄ ደግሞ ሶሊድን ወደ ፈሳሽ ወይም ወደ ሊክዊድ የሚቀይር ነው። ስለዚህ መልሳችን ቢ ነው ማለት ነው። ሰብሊሜሽን ቀጥታ ሶሊድን ወደ ጋስ የሚቀይር ሂደት ነው። ናትሪየም ኢዝ ኤ ላቲን ኔም ፎር ኤ ፖታሲየም፣ ቢ ኮፐር፣ ሲ ብሮሚን፣
ዲ ሶዲየም። እነዚህ ካሉት ኤሌመንቶች የትኛው ነው? ፖታሲየም ነው? ኮፐር፣ ብሮም ኦር ሶዲየም ነው? ናትሪየም ከሚባለው ከላቲን ወርድ የተሰየመው። መልሱን አብረን ለምሳሌ የመጀመሪያው ፖታሲየም አይሆን፣ ፖታሲየም ካሊየም ከሚለው ነው የተገኘው። ይሄ መልስ ሊሆን አይችልም። ከካሊየም ከሚባል ላቲን ኔም ነው የተገኘው። ቢ ኮፐር፣ ኩፕረም ከሚባለው ነው የተገኘው። ቢ መልስ ሊሆን አይችልም። ሲ ብሮሚን፣ ብሮሚን ነው እንግሊሽ ኔም ነው። መልሳችን ዲ ነው ማለት ነው። ሶዲየም የሚለው ናትሪየም ከሚለው። ለዚያ ነው ፎርሙላውም ኤንኤ የሆነው። ኤንኤ የመጀመሪያ ሌተር ኤን ከዚህ ነው የመጣችው፣ ከዛ ስሞል ሌተር ኤስ። ስለዚህ ናትሪየም የምለው ለሶዲየም የሚሆን ስም ነው ማለት ነው። ለዚህ ሶዲየም የምለው ናትሪየም ከሚባል ከላቲን ወርድ የመጣ ነው። 12ኛ which of the following is liquid non-metallic element? ከሚከተሉት ኤሌመንቶች ፈሳሽ የሆነ ነን ሜታሊክ ወይም ኢ ብረታማ የሆነ ኤሌመንት የተኛው ነው? ቪዲዮን ፖዝ አድርጉትና መልሳችሁን ስሩ። ልጆች አብረን እንሞክር እስቲ። ብሮምን ነን ሜታል ነው። እስቲ ሁለተኛ እንሞክር። አዮዲን፣ አዮዲን እንግዲህ ሊኩድ ሳይሆን ሶሊድ የሆነ ነን ሜታል ነው ማለት ጠጣር ነው። ክሎሪን ጋስ ነው፣ ጋስ ነው። ፎስፈረስም ሶሊድ ነው። መልሱ የሚሆነው ማን ነው? ብሮሚን ነው ማለት ነው። ብቸኛው ኢ ብረታማ የሆነ ፈሳሽ ብሮሚን ነው።